አሁን እኔ ሙሉ በሙሉ ሰላም ነኝ ፍቅር ነኝ እረፍት ነኝ ሰላም ያልሆነ ለቀዋል እረፍት ያልሆነ ለቀዋል ፍቅር ያልሆነ ለቀዋል አሁን ትንሽ የጸጥታ ጊዜ ልወስድ ነው ውስጤ ሰላም ፍቅር በረከት መትረፍረፍ ነው ከዚህ ከውስጥ ወደ ውጭ ነው የምኖረው አሁን ውጭ ነው አልቀይረውም አሁን ግን ውጭው ልዘጋው ነው ውጭው ምንም ቢሆን ምን አልሰማም ከዚህ በኋላ አሁን እኔ እዚህ ነው ያለሁ በአፍንጫዬ ትንፋሽ አለ ህይወቴ ላይ እየሰራሁ ነው ህይወቴ ተአምር በሆነ መንገድ ልቀይረው ነው ግን አንዳንድ ሀሳቦች እየረበሽ ናቸው ከትናንት የመጡ ሀሳቦች ትናንት የሆነው ሆነዋል ተመልሼ የምቀይረው ነገር የለም የሆነው ሆነዋል ጥሩ ነው መጥፎ ነው ትልቅ ነው ትንሽ ነው የሆነው ሆነዋል ለቅቄዋለሁ አሁን ያለሁ እዚሁ ነው የሆነው ሆነዋል የኔ ጥፋት ነው የእሱ ጥፋት ነው የእሷ ጥፋት ነው የሆነው ሆነዋል ይቅር በሉኝ ፈጣሪ ይቅር በለኝ የሆነው ሆነዋል ስለዚህ ለቅቄዋለሁ ወደ ትናንት አልመለስም አሁን ግን እዚህ ነኝ እዚህ ድንቅ ስለሆንኩ ትናንት ተስተካክለዋል ምን እንደሚሆን አላቅም እንዳሰብኩት ሊሆን ይችላል እንደጠበቅኩት መልካም ነገር ሊመጣ ይችላል ላይመጣ ይችላል የፈራሁት ፈተና ሊመጣ ይችላል ላይመጣም ይችላል አላቅም ነገ ሲመጣ እናየዋለን ስለዚህ አሁን ነገም ልቀቁት እምኖረው ያለሁ ትናንት ላይ ሳይሆን ነገ ላይ ሳይሆን ዛሬ ላይ ነው ስለዚህ ነገን ልቀቁት ዛሬንም ልቀቁት የት ነኝ አሁን እዚህ ነኝ የት ነኝ ሙሉ ፐርሰንት እዚህ ነኝ ሙሉ በሙሉ እዚህ ከሆንኩ በስጋ በአእምሮ በመንፈስ ማሸነፌ የተረጋገጠ ነው አሁን 100% እዚህ ነኝ አሁን እዚህ ስለሆንኩ ብርታቱ ጥንካሬው እዚህ ነው ስለዚህ ስጋዊ አካሌ በደንብ ስትሬች አድርጌዋለሁ አንዴ በደንብ ስትሬች አድርጋችሁ ስጋዊ አካላችሁ እንዳስቀመጣችሁት ስጋዊ አካላችሁም እርሱት ምክንያቱም እኛ ስጋዊ አካል አለ እንጂ ስጋዊ አካል አይደለንም ስለዚህ ልቀቁት ስጋዊ አካላችሁ ልቀቁት አእምሮዊ አካላችሁም ልቀቁት ስም አለኝ እንጂ ስም አይደለሁም ስራ አለኝ እንጂ ስራዬን አይደለሁም ሀብት አለኝ እንጂ ሀብት አይደለሁም የተለያዩ ነገሮች አሉኝ እንጂ እነዛ ነገሮች አይደለሁም እኔ ነኝ ነኝ አሁን ማን መሆኔ እየፈተሽኩ ነው ትናንት አይደለሁም ነገም አይደለሁም ስጋም አይደለሁም ስምም አይደለሁም ብሔርም አይደለሁም በአእምሮ ያለው ሀሳቦችም አይደለሁም እነዚህ ሁሉም ስለቃቸው እኔን ብቻ ቀራለሁ አሁን እኔን ብቻ እየቀረሁ ነውና ከዛ እየተነሳሁ ነው ከዛ ተነስቼም እያሰብኩ አይደለሁም ምንም ሀሳብ የለም ጀስ በቃ እየኖርኩ ነው ዜሮ ሀሳብ እየኖርኩ ነው ምንም ነገር ማድረግ የለብኝም ምንም ነገር ማሻሻል የለብኝም ጀስ ዜሮ ሀሳብ ዜሮ ጸጥ ብለዋል ዓለሜ ዓለሜ ሙሉ ጸጥ ብለዋል ስጋዬ ጸጥ ብለዋል አእምሮዬ ጸጥ ብለዋል ሀሳቤም ጸጥ ብለዋል ትንፋስ ብቻ ሙሉ ትኩረቴ ትንፋሴ ላይ ብቻ አሁን ሙሉ በሙሉ ነጻ ስለሆንኩ የምፈልገው ህይወት መኖር እችላለሁ የምፈልገው ህይወት ለመኖር ነጻ መሆን አለብኝ ነጻ እንደሆን እኔን መሆን አለብኝ ሌላ ሰዎች የሚፈልጉት እኔን ሳይሆን እኔን የምፈልገው እኔን ልሆን ነው በዚህ መሰረት አሁን የምፈልገው ህይወት ከዚህ ነጻነት ልፈጥረው ነው የምፈልገው ህይወት ከዚህ ነጻነት ልፈጥረው ነው
ከስድስት የአእምሮ መሳሪያዎቻችን አንዱ ምናብ ይባላል። ምናብ የአእምሮ መሳሪያ በመጠቀም ወደ አንድ ልዩ ቀን ልንሄድ ነው። አሁን ጉዞ ተጀምሯል። ከነጻ የሆነ አእምሮ ከነጻ የሆነ ህይወት አዲስ ህይወት ማየት እንጀምራለን። አሁን ምናብ የአእምሮ መሳሪያ በጧቱ እያየኝ ነው። ተነስቻለሁ። አሁን እያየሁ ነው። ዞር ብዬ ስመለከት አላርሟ ልጮህ ነው ነው እየሳቅባት ነው። ድሮ የምታሰቃየኝ የነበረች አላርም አሁን ልጮህ ነው እና ፈገግ እያልኩ ነው። ስንት ዓመት የቀጠቀጠችን አላርም አሁን እየቀጠቀጥኳት ነው። ቀድሜያት ነው የምነሳው። አላርሙን ቀድሜ ተነስቻለሁ። ቀኔ በጸሎትና በምስጋና ጀምሬያለሁ። ደስም ብሎኛል። ዞር ብዬ ስመለከት ግን እደነግጣለሁ። ምክንያቱ አሁን ያለሁበት ክፍል አንድ ቀን ህልሜ ነው ብዬ ያስቀመጥኩት መኝታ ቤቴ ነበር። አሁን እዛ መኝታ ቤት ውስጥ ነኝ። አጠገቤ የትዳር አጋሪ አለች። አጠገብሽ የትዳር አጋሪሽ አለ። ግን ይገርማል፣ ሁሉ ነገሩ እንዳለምኩት ሆነዋል። ከዛ በላይ እያንዳንዷ ነገር እያየሁ ነው። አልጋው፣ ፍራሹ፣ አንሶላው፣ ትራሱ፣ የቤቱ ብርሃን፣ የቤቱ ግድግዳ ቀለም፣ መጋረጃው፣ ልብስ የሚቀመጥበት ክፍል ሁሉ እንዳለምኩትና ካለምኩት በላይ ሆነዋል። አሁን ፊቴ ታጥቤ ወደ ግቢ የወጣሁ ነው። ጧት ጧት ከሰፈር ልጆች ግቢ ካሉ ልጆች አብረን ዱብ ዱብ እንላለን፣ እንሮጣለን። ደስ የሚለው ግቢያችን ደግሞ ጤናማ የሆነ ግቢ ነው፣ አረንጓዴ ነው። ህይወቴ ብቻ ሳይሆን ቤተሰቤ፣ ጓደኞቼ፣ አካባቢዬ ሙሉ በሙሉ ቀይሬዋለሁ። ሙሉ በሙሉ ቀይሬዋለሁ። ሰፈሩ ሙሉ ንጹህ እና አረንጓዴ እና ደስተኛ አድርገነዋል። እና ስፖርት እየሰራን ነው። እዛ ኤክሰርሳይዝ እየሰራን ነው። ከጓደኞቻችን እየሳቅን አጭር ደቂቃ ዱብ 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 እያልን ነው። ድሮ እንጦጦ የሄድኩ ስሮጥ ያስታውሰኛል፣ እንደዚህ ስንሮጥ። አሁን ግን ብዙ ሰዎች መርቼ፣ በሰፈር ያሉ ሰዎች መርቼ ጤናማ ህይወት እንዲኖሩ እየረዳኋቸው ነው። ሰፈር ያሉ ሰዎች ስትመሯቸው እያያቸው። አሁን ቤት ተመልሻለሁ። ቤት ስመለስ ሁሉም ቤተሰብ እየተዘጋጀ ሻወር የወሰደ ልብስ የቀየረ ለቁርስ የተዘጋጀ ነው። እኔም አሁን ሻወሩ ገብቼ በውሃ ብቻ ሳይሆን በምስጋናና በደስታ ሻወር እየወሰድኩ ነው። ግን አይነ ከፍቼ ሻወር ቤቱ ብቻ ሳይሆን የሻወር መክፈቻው፣ መዝጊያው፣ ሙቅ ውሃው፣ ቀዝቃዛ ውሃው፣ ሳምናው፣ ፎጣው፣ ሴራሚኩ ሳየው አንድ ቀን ሻወር ቤቴ እንደዚህ አድርገዋለሁ ብዬ የነበርኩ እሱን ራሱን ሻወር ቤቱ ነው ቁጭ ያለው እና በጣም ደስ ብሎኛል። አሁን ከሻወር ወጥቼ ከቤተሰቦቼ ጋር ቁርስ የበላሁ ነው። ቁርስ ስንበላም ዞር ብዬ ስመለከት ያ የቁርስ መመገቢያ ቦታው ቁርስ የሚሰራበት ቦታ ቁርስ የምንመገብበት ቦታ አንድ ቀን ህልም የነበረ አሁን ግን እውን የሆነ ቦታ ነው ያለው። ያለምኳት እያንዳንዷን ነገር እውነት ሆናለች። አሁን ሰዓት እየደረሰ ስለሆነ ፈጠን ብለን ወደ መኪና ገብተን ልጆቼ ትምህርት ቤት እያደረስኳቸው ነው። ወደ ትምህርት ቤት ሳደርሳቸው
ደንቀጥላለሁ ምክንያቱ አሁን ወደ ትምርት ቤት ምን ሄድባት ያለች መኪና ያቺ አንድ ቀን ህልም የነበረች መኪና ናት አሁን መኪናውን ያየዋት ነው ከውስጥ ምን አይነት መኪና ናት ከለሯስ የወንበሯ ከለርስ የዳሽቦርዱ ከለርስ ምን አይነት የሙዚቃ መጫወቻ ነው ያላት አሁን ምን ሙዚቃ ተከፍቷል ምን መዝሙር ተከፍቷል ምን ፕሮግራም ተከፍቷል በምን ደረጃ ነው በምን ፈልገው ድምጽ አስተካክለን እንስማ አንድ ሙዚቃ አልቆ ሌላ ሙዚቃ ሲጀመር የመኪና ድምጽም እንስማ ትንሽ ነዳጅ ጨመር አድርገን የመኪናው ድምጽም እናድምጠው ጠረኑን እናሽተው አሁን ያለሁት በመኪናው ውስጥ ነኝ የተነፈስኩ ነው breathe in breathe out አሁን ልጆቼ ትምህርት ቤት አድርሼ ቢሮ እየደረስኩ ነውና ቢሮ ስደርስ ልቤ ይመታል ሁሌ ጧት ጧት ቢሮ ስደርስ ልቤ ይመታል ምክንያቱ አሁን ቢሮ የሚሄደው ወደ ዋና መስሪያ ቤት ነው የህልሜ የነበረው መስሪያ ቤት ተከፍቶ ቅርንጫፍ መስሪያ ቤቶች ብቻ ሳይሆን ዋና መስሪያ ቤት አለው አሁን ወደ ዋና መስሪያ ቤቱ እየሄድኩ ነው ወደ ዋና መስሪያ ቤቱ ሲሄድ ወደዛ ስጠጋ ገና ልቤ እየመታ ነው ምክንያቱ አንድ ቀን ህልም የነበረ መስሪያ ቤት አሁን መሬት ላይ ሆኗል ህልም የነበረ አሁን መሬት ላይ ቁጭ ብሏል ወደዛ እየጠጋ ሆኖ ሁሉም ስራ ባልደረቦቼ መጥተው እየገቡ ናቸው ሁላችን መኪና ፓርክ አድርገን ሰላምታ እየተቃየርን ነው የመስሪያ ቤቱ አመራር እየገቡ ናቸው የመስሪያ ቤቱ አመራሮች እየገቡ ናቸው ሰላምታ እየተቃየርን ነው ለሁሉም ሰላም ብዬ አሁን ቢሮ ገብቻለሁ ቢሮ ገብቼ ወንበሬ ቁጭ ስል ትዝ ይለኛል አንድ ቀን ህልም የነበረ ቢሮ አሁን ይኸው ቁጭ አልኩበት ቁጭ ብዬ ያየሁት ነው ቢሮው ጠረጴዛው ወንበሩ ኮምፒውተሩ ላፕቶፑ እያንዳንዷ ነገር እያየኋት ነው እና እያመሰገንኩበት ነው ዛሬ ጠዋት ስብሰባ አለን ስለዚህ ወደ መሰብሰቢያ ክፍል የመስሪያ ቤቱ አመራር ወደ ስብሰባ ክፍል እየገባን ነው እዛ ስብሰባ ክፍል ገብተን አንድ አጭር ስብሰባ እያደረግን ነው የአመቱ መዝጊያ ስለደረስን በዚህ አመት በኢትዮጵያ ስንት ቅርንጫፎች ተከፍተዋል ምን ያክል ስራዎች ጨርሰናል ምን ያክል ነገር አሳክተናል አሁን ልንገመግም ነው የዚህ ስብሰባ ዓላማ ግምገማ ነው በዚህ አመት ምን ያክል አሳክተናል ልንገመግም ነው ከዛ ደግሞ በሚቀጥለው አመት በአፍሪካ በተለያዩ የአፍሪካ ኮርነሮች በአለም እንዴት እንደምናሰፋ ልናቅድ ነው በስብሰባው እየገመገምን ነው እያቀድም ነው አሁን በምናቤ ከዚች መስሪያ ቤት ወጥቼ ሩቅ አመት ልሄድ ነው ወደፊት 30 40 50 አመት ወደፊት ልሄድ ነው በዚህ ቀን እዚህ ዓለም ብዙ ነገር አሳክቼ ህይወቴን ቀይሬ የቤተሰቤ ህይወት ቀይሬ የማህበረሰቤ ህይወት ቀይሬ ብዙ ሰዎች ረድቼ በኢትዮጵያ ትልቅ ታሪክ ሰርቼ በአፍሪካም በዓለም ትልቅ ታሪክ ሰርቼ ልጆቼ ብቻ ሳይሆን የልጆቼ ልጆች እና የልጆቼ ልጆች ልጆች ህይወት አይቼ ወደሚቀጥለው ዓለም ከመሄዴ በፊት ሙሉ ቤተሰቤ የምስጋና ፕሮግራም አዘጋጅቶልኛል ሙሉ ቤተሰቡ ተሰብስበዋል ጓደኞቼ መጥተዋል ልጆቼም የልጆቼ ትዳር አጋሮች የልጆቼ ልጆች ብዙ ቤተሰብ ተሰብስበዋል እና ምመኘው የነበርኩ ሙሉ ቤተሰቡ ጓደኛው ወዳጁ ተሰብስበዋልና እየተጫወትን እየበላን እየጠጣን
ሪላክስ ያደረግን ፈታ ያለን ነው በደም ሪላክስ ያደረግን ነው አሁን ተሰብስበን የበላን የተጣን ያለን ከልጆች አንዱ መጥቶ አን ነገር ይነግረኛል ልጄ ከነሱ ልጆች አንዷ ህልሟ ለማሳካት እየሄደች ነውና አልተሳካላት ብዙ ፈተና በስቶባታል በዚህ ስትሄድ በዚህ መጣባታል በዚህ ስትሄድ በዚህ መጣባታል እና ቤተሰብ አባቷና እናቷ ሊረዷት ቢሞክሩኳ አልሰማ ብላለች ምክንያቱም ብዙ ነገር ሞክራ ብዙ ነገር እየተሳካ አይደለም ብዙ ነገር ሞክራ ብዙ ነገር እየተሳካ አይደለም ስለዚህ አንዴ አውራት አንዴ አውሪያት ብሎ ወደ እኔ ይዞት መጥቷል ወደ አንቺ ይዞት መጥቷል ወደ አንተ ይዞት መጥቷል ስለዚህ አሁን እንድትነግሯቸው ነው እኔም አንድ ቀን ልክ እንደ አንቺ ግራ እንደተጋባሽው ልክ እንደ አንተ ግራ እንደተጋባሁ ሆነ ሰዓት እኔም ግራ የተገባሁበት ሰዓት ነበረ በዛ ሰዓት ብዙ ፈተና ነበረ በግሌ ብቻ አይደለም በቤተሰቤ ችግር ነበረ በአገሪቷም ችግር ነበረ ሚገርማችሁ በዛ ሰዓት ኮሮና የሚባል በሽታ ነበረ ሙሉ ዓለም ዘግቶት ነበር በዛ ሰዓትም በአገራችን ሰላም ፍቅር መትረፍረፍ ከመስፈኑ በፊት ጦርነት ነበረ ሁለት ዓመት የወሰደ ጦርነት በዛ ሰዓት ዛሬ እንደምታዩት 1 ዶላር ከ1 ብር እኩል ከመሆኑ በፊት 1 ዶላር 50 ብር 100 ብር የደረሰበት ጊዜ ነበረ እኔም በግሌ የተለያዩ ችግሮች ነበሩኝ ይሳካሉ ብዬ አስቤያቸው የነበርኩ ስራዎች ያልተሳኩ አገኘዋለሁ ብዬ አስቤ የነበርኩ ክፍያ ያላገኘሁት ጤንነቴም ብዙ ነገሮች ነበሩ ይሄ ሁሉ ችግር ይያለ ይሄ ሁሉ ፈተና ይያለ ግን አንድ ቀን ዓለሜን ጸጥ አደረኩትና ሁሉ ከዜሮ በሐሳብም ሁሉ ነገር ጸጥ አደረኩት ዜሮ ሐሳብ ጸጥ አደረኩት ከዛ ጸጥታ ተነስቼ አዲስ ዓለም መፍጠር ጀመርኩ በአምሮዬም በልቤም ማሰብ ጀመርኩ እንደ 1% የዓለማችን ህዝብ ለየት ባለ መንገድ እንደ ራይት ብራዘርስ እንደ ቶማስ ኤዲሰን እንደ ኃይለ ገብረስላሴ ምንም ነገር ሳይስተካከል በተአምራዊ የሆነ መንገድ ማሰብ ጀመርኩና ትልቅ ህልም ታየ በዛ ሰዓት ህልሙ ሳየው አሁን እናንተ በአይናችሁ የምታዩት ያላችሁ መስሪያ ቤት አሁን እናንተ የምታዩት ያላችሁ ቤተሰብ አሁን የምታዩት ያላችሁ ስኬት አሁን የምታዩት ያላችሁ ሀብት አሁን የምታዩት ያላችሁ በረከት እኔ በዛን ሰዓት ነው ያየሁት አሁን ሁለተኛ ነው ማያለው በዛን ሰዓት አሁን የምታዩት ያላችሁ ቤተሰብ አሁን የምታዩት ያላችሁ ደረጃ አሁን የምታዩት ያላችሁ ስኬት አሁን የምታዩት ያላችሁ ሀብት እኔ በዛን ሰዓት አይቻለሁ እኔ አሁን ይሄ ስብሰባ የዛሬ የቤተሰብ ስብሰባ ማየው ያለሁ ለሁለተኛ ጊዜ ነው እኔ በዛን ሰዓት የዛሬ 50 አመት ነው ያየሁት ስለዚህ በዛን ሰዓት አለምኩት በምናቤ አየሁት ራሴን ጠየቅኩ ይህን ማሳካት ትችላለህ ወይ ብዬ ጠየቅኩ አዎ ሚል መልስ መጣ እንዴት አላቅም ማቀው እኔ እንደማሳካው ነው ከዚህ ዓለም ከመሄዴ በፊት ይሄ ሳላሳካ አልሄድም ብዬ ወሰንኩ እንዴት ነው ማሳካው ማቀው ነገር የለም ሰው ከየት ይመጣል አላቅም ገንዘቡ ከየት ይመጣል አላቅም ሀብቱ ከየት ይመጣል አላቅም እውቀቱ ከየት ይመጣል አላቅም ግን ይሄ ሳላሳካ አልሄድም በፍጥነት አሳካዋለሁ ብዬ ወሰንኩ ስወስን እና ሳምነው ከህልሜ ጋር አንድ ሲሆን ህልሜ ለማሳካት የሚያስፈልጉኝ ሀሳቦች ራሳቸው አንኳኩቶ መምጣት ጀመሩ
ችግር የሆነ ሐሳቦችም ይመጡ ነበር እነሱ ግን ትንሽ ናቸው ወደኔ የሚመጡ የነበሩ ህልሜ ለማሳካት የሚያስፈልጉኝ ግሩም ሐሳቦች እየፈጠኑ ወደኔ መምጣት ጀመሩ ሰውም ካለበት መምጣት ጀመረ ትምርቱም ልምዱም እውቀቱም ሁሉ ወደኔ መፍሰስ ጀመረ የተለያዩ ፈተናዎች ነበሩ ችግሮች ነበሩ ግን ለነሱም ይሆኑ መፍትሄዎችን መምጣት ጀመሩ እነዚህ አንድ ላይ እየሰበሰብኩ እንደዚህ ደረስኩ እንጂ እኔም ስነሳ ችግር ነበረኝ ብለን ስነግራቸው የጠየቀችን የልጄ ልጅ ብቻ ሳይሆን ሙሉ ቤተሰቡ በጣም ኢንስፓየር ሆኖ ተስፋ ቆርጦ የነበሩ ተስፋቸው ተመለሰ ደክማቸው የነበሩ ጠነከሩ አያቴ ቅድመ አያቴ አንቺ የሰራሽው ታሪክ እደግመዋለሁ አንተ የሰራኸው ታሪክ እንደግመዋለን አሁንም የተሻለ ታሪክ እንሰራለን ብሎ ተነስተዋል ከዚህ ቀጥሎ የዚህ ዓለም ሩጫ ጨርሰን ከዚህ ዓለም ስንሄድ ከሌላ 50 ዓመት ልጆቼ መጽሐፍ ጽፈውልኛል የመጽሐፉ ርዕስ በህልም ካርዴ የጻፍኩት ነው በህልም ካርዴ የጻፍኩት ህልም የመጽሐፉ ርዕስ አድርገውታል የህልም ካርዷ ግድግዳ ላይ ለጥፈዋታል የልጆች ደግሞ ፊልም ሰርተዋል የፊልሙ ማስታወቂያ የፊልሙ ትሬይለር በፓራዳይም የጻፍኩት ነው በድንቅ ፓራዳይም የጻፍኩት ነው የፊልሙ ማስታወቂያ ትሬይለር የተጻፈው ያ ሙቪ ዛሬ ሊመረቅ ነው ዓለም ሙሉ በኢትዮጵያ በአፍሪካ በዓለም ታሪክ የሰራው ሰውዬ እንዴት አድርጎ እንደነ ማንዴላ እንደነ ስቲቭ ጆብስ እንደ ማርቲን ሉተር ኪንግ እንደ አብርሃም ሊንከን ታሪክ እንደሰራ እንዲማሩበት ሙቪ ተሰርቶ ዛሬ በሲኒማዎች ሊለቀቅ ነው ሰው ወረፋ ይዞ ሲኒማ ገብቷል እኔም ቦታ አግኝቼ ሲኒማ ገብቻለሁ በምናቤ እዛ ሲኒማ ሁሉ ሰው በጉጉት እያየ ነው አሁን ሙቪው የተጀመረ ነው አሁን እንደ ማንኛውም ሙቪ ስወለድ ሳድግ ፈተና ውስጥ ገባ ችግር ውስጥ ገባ ገንዘብ ሳጣ መከራ ሲያጋጥመኝ ነገሮች እንዳሰብኩት ሳይሆን ካሰብኩት ውጪ ሲሄዱ የጠበቅኩት ነገር ሳይመጣ ሲቀር የጠበቅኩት ነገር እንደፈለግኩት ሳይሆን እንዳልፈለግኩት ሲሄድ ሙቪው እያሳየ ነው እና ሰው ለካሱም ተቸግረዋል ለካ በዛ ዘመን የነበሩ ሰዎች አባቶቻችን ተቸግረዋል ካ በዛ ሰዓት ኮሮና አስቀምጣቸዋል ካ አንድ አመት ጦርነት ነበራቸው እንደ አሁን ፍቅር እንደነበር እኮ አናቅም ነበር ብሎ ችግራችን በጣም እየተረዱ ነው ሙቪ ግን ደስ የሚል አለው አይደል ሊያልቅ ሲል ቅይርርርርር የሚልበት ዋናው አክተሩ ሌላ ሰው የማያስበው ነገር በማሰብ ሌላ ሰው የሰራው ነገር በመስራት አሁን ሙቪ ቅይርይር ሲል ሰው አፉን ከፍቶ እያየ ነው እኔም እያየሁት ነው የህይወቴ ታሪክ እንደ ተአምር ሲቀየር ሙቪው ላይ እያየሁት ነው ጸጥ ብሏል ቤቱ እስክርቢቶ ቢወድቅ መርፌ ቢወድቅ አይሰማም ሲነማው ሙሉ ሰው ለውጡ ላይ ነው ያለ ዋው እንደዚህ አድርጎ ካና የተቀየረው ዋው እንደዚህ አድርጋ ካና የተቀየረችው ብሎ በልብ እየተካተሉ ናቸው አሁን ሙቪው ማስተላለፍ የምትፈልጉት መልእክት በማስተላለፍ ዝግት ያ መልእክት ስታስተላልፉ ህዝቡ ደስ ሲለው ደክሞት የነበረ ሲጠነክር ተስፋ ቆርጦ የነበረ ተስፋ ሲያደርግ ጉልበታቸው ሲጨምር ታምራቸው ሲጨምር ተመልከቱ ሲያጨበጭቡ ሲደሰቱ ከዛ ይልቅ ደግሞ ተሰምታቸው ማያቅ እልህ ሲሰማቸውና ሲጠነክሩ ተመልከቱ በመጨረሻ የዚህ ህይወት ጉዞ ጨርሰን
ወደሚከተለው سنሄድ ከፈጣሪም سنገናኝ ፈጣሪ የሃጢያት የጽድቅ ብቻ ሳይሆን ሌላ የሚጠይቀን ጥያቄ አለ ብዙ ሰዎች እዛ ሄደው ሲጠየቁ መሬት ላይ በሰጠው ድንቅ አቅም በሰጠው 100 ቢሊዮን ኒውረንስ 100 ትሪሊዮን ሳይናፕስ 7 ኦክቲሊዮን አተምስ አንዳንድ ሰዎች የሰዎች ህይወት ሲያድኑ ራይስ ብራዘርስ ኤርፕሌን ሲሰሩ ሃይሌ በኢትዮጵያ ትልቅ ስራ ሲሰራ ማርቲን ሉተር ኪንግ በአሜሪካ ማንዴላ በአፍሪካ ታሪክ ሲሰራ ምን ሰራች ተብሎ ሲመጡ እኛማ ምን ሰራለን ኮሮና ነበረ ጦርነት ነበረ እቺ ብቻ ሰርተን መጠን ሲሉ እኔ ሁሉ አዘጋጅቼላችሁ ነበር ግን እናንተ በዛ ብቻ ሰራችሁ ሲላቸው ለኛ ግን መሆን ያለብን ሆነን ማድረግ ያለብን አድርገን መስራት ያለብን ሰርተን መክፈል ያለብን መስዋዕትነት ከፍለን ትልቅ ነገር ስላሳካን አሁን ፈጣሪ ሲኮራብን ያለን ልጄ እኔ ያሰብኩልህ ይሄን ያሳክተህ ልትመጣ ነው አንተ ግን ያሳካው ከዛ አልፈ ይሄ ሁሉ ነገር አሳክተህ ስለመጣ ደስ ብሎኛል ኮርቼብሃለሁ ከተበቅኩህ በላይ ነው ከተበቅኩሽ በላይ ነው አድርገሽ አሳክተሽ የመጣሽ ብሎ ፈጣሪም ሲደሰተን ትርጉም ያለው ዓላማ ያለው ከኛ አልፎ ለቤተሰባችን ለመስሪያ ቤታችን ለኢትዮጵያ ለአፍሪካ ለዓለም ተርፈን የገዛነው ቤት መኪና ፎቅ እዛ መሬት ብንተወኳ ግን የሚገርም ህይወት ከኛ በፊት መሬት 100 ሚሊዮን አመት ኖራለች ከኛ በኋላ 100 ሚሊዮን አመት ኖራለች ግን በእኛ 100 አመት ትርጉም ያለው ክብር ያለው ፍቅር ያለው አስተማሪ የሆነ ማይረሳ ማይቆጭ ግሩም ህይወት ስለኖርን ደስ ብሎን ፈጣሪም ተደስቶብን ታሪካችን ሰርተን ቀጥለናል ይህ የህይወት ታሪኬ ነው ይህ ለማሳካት ወስኛለሁ ይህ ለማሳካት ምን ማድረግ እንዳለብኝ አላቅም ወስኛለሁ በልቤ ውስጥ ነው ሆኖዋል ተሳክቷል ብሪዚን ብሪዛት አንድ ቀን በእንጦጦ ያየሁት አሁን በሁሉ መንገድ ተሳክቷል ተመስገን አሁን በደንብ አድርጌ ሳብ አደርጋለሁ ይዘዋለሁ مال فلقو يوتا ساب ساو ارجتو يجون مجا مادة ديا يوال لايك آت لجين منا يالج لجين لجو تشين ساو راتشو منا من او واردو تشين كو هلا ياتشو اللو منا من لايك تاقران يداب بس كوينو ماوراو የጀ መጨማደድ ይታወቀኛል ላይክ የድምጼ መቀየር የመልኬ መለወጥ ለራሴ ይታወቀኛልና ሶ ያንዳንዷን ነገር ነበር ፊል ያረኩ የነበረው ሪፖርት ሲቀርብ ያዳመጥኩም ያወራሁም ነበርና ሶ ደስ ብሎኛል በጣም ይሄን ይመስላል ቴንክ ዩ መጀመሪያ ግን ሐሳብ መሰብሰብ ተቸግሬ ነበር በማያገባይ ገብቼ ማለት ያሰራ የነበረው ሚኪ ነው ከዛ የዴቭ ድንጽ ሲመጣ ማለት ሰርፕራይዝ አርጎ ነው ወይስ ኦዲዮ ነው መፈላሰፍ ጀመርኩ ማለት ነው ከዛም በኋላ ሸራፕ የሚለው ትዝ አለኝና ሸራፕ ራሴን ሸራፕ አልኩና ጣጥብዬ በሚገርም ሁኔታ ነው ማለት ነገሮችን ሳይ ነበርና መጨረሻ ላይ እንባታን አንቆኝ ሁሉ አንድ ነገር ደጋግማችሁ ስታዩት ወደ ውስጣችሁ እንዲገባ ከፈለጋችሁ ምንም የሚረብሽ ድምጽ ሊኖር ይችላል ግን ራሳችሁን ስታዳምጡ ደግሞ ሌላውን ዓለም ትዘጋላችሁና በጣም ደስተኛ ነበርኩኝ 1 2 3 ቻቻቻ ቻቻቻ ቻቻ ይቻላል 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 ኢማጂኔሽን በጣም ደስ ይል ነበር በጣም ያስደሰተኝ አንድ ነገር ምንድነው ሁለታችንን በኩል ሌቭል አርጅተን ሳይው በጣም ነበር ይገረመኝና ደስ ይል ነበር በጣም
ያ እኔም እንደሷ እሷ እንዳለች አንደኛ አርጅታው ለታችንም አይቻለው ነገር በጣም አሪፍ ሆነ ሁለተኛ ደግሞ መንታል ጆልደን አይቻለው ታይቶኛል እንደዚሁ እና ደግሞ ዘ ሆል ቲንግ ያለው ነገር ላይክ ኦፊሱ ምኑ ኤቭሪቲንግ ታይቶኛል ምስላ የሳልኳቸው ኦፊስ የሳልኳቸው ፋሚሊ ቤተሰብ የልጅ ብዛት እና ምስላለ ሁሉም ነገር ታይቶኝ ነበርና በጣም አሪፍ ነበር አሰብኩ ኢማጂኔሽኑ አሪፍ ነበር እና መንቃት ራስ አልፈለኩም ነበር ምክንያቱም በጣም ሄጄ ነበር ኢማጂኔሽኑ ውስጥ እና ያንዳንዱ ነገር ሲሳካና ቦታ ቦታውን ሲይዝ በደንብ ታይቶኛል ይሄን ደግሞ በመደጋገም በርግጠኝነት ያሰብኩትን አሳካለሁ በጣም ቆንጆ ቆይታ ነበር ኢማጂኔሽን ዋዝ ፐርፌክት አሜዚንግ ነበር በጣም የታየኝ ነገር ብዙ ነገር ነበር ወደፊት ለልጆቼ የምነግራቸው ለልጆቼ የምነግራቸው ማሳካውን ነገሮች በሙሉ አይቻለሁ በጣም አሜዚንግ ነበር ኢማጂኔሽን በጣም ደስ ይል ነበር በጣም ወድጃለሁ ደግሜ ተመልሼ ወደ ኋላ እንደይና በደንብ ኢን ዲቴይል ወደ ራሴ እንዳያድርጎኛል በጣም ደስ ብሎኛል አመሰግናለሁ ቆንጆ ነበር በጣም የዛሬው ኢማጂኔሽን ሰርፕራይዝ አርጎናል ዴቭ በጣም ብዙ ምፈልጋቸው ነገሮች ሳይ ነበር ላይክ እዛው ውስጥ እንዳለው ነበር ፊል ሳረኝ ነበርውና በጣም ቆንጆ ነበር ደስ ይላል